ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ በያላችሁበት ሰላምና ጤናን ፍቅርን እየተመኘንላችሁ እንግዲህ ለዛሬ ይዤላችሁ የቀረብኩት ትላንትና ኢትዮፒካሊ ማታ ላይ አንድ ነገር ለጥፎ ነበር እና እስቲ መረጃው እውነት ለመሆኑ ምክንያቱም ከዚህ በፊት ኢትዮፒካሊ የሰላም ተስፋኤን ተፋቱ የሚል ነገር ከተወራ በኋላ ድጋሜ ደግሞ ረ ውሸት ነው የሚል አወዛጋቢ የሆኑ ነገሮች እየወጡ ስለተገኘ እስቲ መረጃው መጀመሪያ እውነት ለመሆኑ ከምንጮቻችን እናጣራ ና ከዛ በኋላ ለቻናላችን ቤተሰቦች ይዘንላቸውን ቀርባለን ብለን ነበረና ግን ያ ነገር እውነት መሆኑን ስናረጋግጥ ወደ እናንተ ይዘ ነው መተናል ማለት ነው ምንድነው እንግዲህ ያው በበርካታ ፊልሞቻቸው የምናቃቸው ወጣት በጣም ሰው የሚወዳቸው እነዚህ ወጣት አርቲስቶች እንግዳ ሰው ሀብቴና ናታን እነዚህ ሁለት ወጣቶች እንግዳ ሰው ሀብቴ በነገራችን ላይ በርካቶቻችን እንግዳ ሰው ሀብቴ ብለን ሳይሆን የምንጠራው ቴዲ ብለን ነው የምንጠራው ምክንያቱም በበርካታ ፊልሞች ላይ ቴዲ በሚል ና እንዲሁም ደግሞ የሆነ የቴሌቪዥን ተከታታይ ድራማ እንትን ላይ የመቅደስ ጸጌ ፕሮዳክሽን ላይ እዛ ለረጅም ጊዜ ቴዲ በሚል ነው እንግዲህ ሞጋቾች ላይ ሞጋቾች ላይ ቴዲን ሆኖ ነው ለረጅም ጊዜ ያን ረጅም ፊልም ሲሰራ የነበረው እንግዲህ እንግዳ ሰው ሀብቴን ያው በርካታ ኢትዮጵያውያን በሚሰራቸው ነገር ጎ አርቲስት ነው የተዋጣለት አርቲስት ነው በራሴ ላይ በጣም የምወደው አርቲስት ነው በመቀጠልም ናታንም ዘመን ድራማ ላይ የተሳተፈ ነው ስደተኞችን በተመለከተ በርካቶቻችን እነዚህ ሁለት አርቲስቶች ከዚህም ባለፈ በተከታታይ የቴሌቪዥን ድራማ ና እንዲሁም ደግሞ የተከታታይ የሬዲዮ አልኩኝ የቴሌቪዥን ድራማ ና የበርካታ ፊልሞች ላይ እናቃችኋለን ካዲያ ምን ተፈጠረ መሰላችሁ የአዲስ አመት መግቢያ ዋዜ ማለታ ሁለት እንግዲህ 2015 ን ለመቀበል ዋዜማው ላይ በካሊብ ሆቴል እነዚህ ከጓደኞቻቸው ጋር እየተዝናኑ እየጠጡ ምናምን ነገር ነበረ በዛ ሆቴል ላይ ደግሞ ሌሎች ሰዎችም አርቲስት ያሉ ሆኑ በመዝናናት ላይ ነበሩ እና መዝናናታቸውን ጨርሰው ከዛ ሲወጡ መኪና እንግዲህ አስቡት ስ ቀለል ያለ ነገር ነው ግን ያው የመጠጥ ነገር ሽ ይላል አደለ ፑሽ ፑሽ አድርጓቸው እኔ ነኝ ቀድሜ ሞጣው እኔ ነኝ ቀድሜ በማለት ጭቅጭቅ ይጀመራል ከሌላ ሰው ጋር ማለት ነው እንግዲህ ከሌላ ሊዝናና ከመጣ በዛ በቦታው ሊዝናና ከመጣ ተመስገን ደሳለኝ ከሚባል ወጣት ጋር ማለት ነው እንግዲህ ያው ሁለት እነዛም ተዝናንተው ሲወጡ እሱም ተዝናንተው ሲወጣ እኔ መኪና መጀመሪያ ማውጣት ያለብኝ አይ እኔ ነኝ መሄድ ያለብኝ በሚል ጣቢ ይጀመርና እነዚህ አርቲስቶች ግን ልጁን እንዳይሞት እንዳይሽር አድርገው ድብድብ ነው ያደረጉት ልጁም ጭንቅላቱን ኦፕሬሽን እስኪያደርግ ደረጃ ደርሷል ፖሊስ እነዚህ አርቲስቶችን በቁጥጥር ስር ለማድረግ ይሄ ነገር ከተፈጠረበት ቀን ጀምሮ ሲያፈላልጋቸው ነበረ ያው በነገራችን ላይ ሲያፈላልጋቸው ነበር ስላችሁ ማንም ሰው ታዋቂ ቢሆንም ራሱን ከደበቀ ደበቀ ነው በቃ መገኘት አይችልም እና ለሀያ አምስት ቀን እነዚህ አርቲስቶች ሲፈለጉ አልተገኙም ልጁ ወደ ክስ ነው ያመራው በእንትን ቤተ በእንትንም በአቤት ሆስፒታል ህክምና አድርጓል ሲቲ እዛ አድርጓል ከዛ አቤትስ ሆስፒታል ደግሞ ወደ ኮሪያ ሆስፒታል ልኮታል ኮሪያ ሆስፒታል ውጤቱን አይቶ ተመልክቶ የምርመራ እንትኑን የጭንቅላት ቀዱ ጥገና ማድረግ አለብ ተብሎ ቀዶ ጥገና የጭንቅላት አድርጓል ማለት ነው ከዛ በኋላ ቤተሰቦቹ ወደ ክስ ሄደዋል ክሱን ጀምረውታል ፖሊስም እነዚህ አርቲስቶችን እያፈላለገ ነበረ በሰአቱ ሊያገኛቸው አልቻለም ማለት አንድ ሰው ራሱን ከደበቀ ደበቀ ነው ይቻላል ምንም አርቲስት ቢሆን ማለት ነው ከተማ መቀየር ይችላሉ ለጊዜው ነገሩ እስከሚያልፍ ድረስ ማለት ነው ግን ቢሆንም ግን መስከረም ሀያ አምስት ማለት ነው ባሳለፍ ነው ሳምንት ሮብለታ ፖሊስ እነዚህ ሰዎችን በቁጥጥር ስር አውሏል በነገራችን ላይ አርቲስት ያልሆኑ ሌሎች ሶስት ሰዎች ተይዘው ነበረ እንትናለ ተብሎ ማለት ነው እነዛም ሰዎች ተለቋል እነዚህኞቹ ሲያዙ ግን እንግዳ ሰው ሀብቴ እኔም ድብደባ ደርሶብኛል ብሎ ቅስ ለመመስረት ሞክሯል ነገር ግን ያው ፖሊስ እስር ቤት ካደረጋቸው በኋላ ፍርድ ቤት ቦሌ ምድብ ፍርድ ቤት አቅርቧቸው በአምስት በአምስት ሽብር ዋስ እንዲፈቱ አድርጓቸዋል ማለት ነው ከዛ በኋላ ግን ከእስር ቤት ከወጡ በኋላ ከተበዳዩ ጋር በሽምግልና እየተደራደሩ እንደሆነ ተነግሯል ተበዳይ ግን ህክምናን አልጨረስኩም ህክምና እስከ ስድስት ወር ሊሄድ ይችላል ስለዚህ ሙሉ ወጪን እንድትችሉኝ ይፈልጋለሁ ከዛ በመቀጠልም ደግሞ በሰዓቱ ስደበድቡኝ አርባ ግራም ወርቅ ጠፍቶኛል በማለት ንብረቱንና ህክምናው ሲያልቅ የህክምና ወጪውን እንዲከፍሉ ጠይቋል ነገር ግን አርቲስቶቹ በዚህ አልተስማሙም ማለት ነው ምክንያቱም የህክምናውን ሊሸፍኑ ይችሉ ይሆናል ነገር ግን አርባ ግራም ወርቅ አስባችሁታል እና እንግዲህ ያው ልጁም እውነት ሊኖረ ይችላል ምክንያቱም ማንም ሰው ተነስቶ እነሱ ደግሞ ራሳቸውን ኮንትሮል ማድረግ ነበረባቸው ምክንያቱም አርቲስት ናቸው የህዝብ ሰው ናቸው የፈለገ ማለት ኦቨር የወጣ ሰው እንኳን ቢመጣ በትግስት ነው ያንን ነገር ማሳለፍ የነበረው ግን ያው ወጣትነት ነው መጠጥም አለ እንዶም በርካታ ሰዎች ይሄ ነገር በውጭ አለም ቢሆን ብዙ ሚሊዮን ካሳና እስር በአርቲስቶች ላይ ይደረግ ነበረ የኢትዮጵያ ፍርድ ቤት ግን በአምስት 5000 ብር ዋስ መፍታት ሲወድ ብሎናል አንዱ በዛ ላይ ከመጠጥ ቤት ሲወጡ ጠጥተው መኪና ነደው የሚለው ነገር ፖሊስ እጅግ አድርጎ ማጣራት አለበት ምክንያቱም ህጉ ለሁሉም ዜጋ እኩል ፍትሀዊ አንድ መሆን አለበት ባይነን ምክንያቱም ከጠጣ አት ተብሏል የጠጣ ሰው መኪና እንዳያሽከረከር እነዚህ ሰዎች በሁለት ክስ ነው እንግዲህ ሊከሰሱ የሚገባቸው ያው የእኛ ሀገር ህግ ያው የተለየ ለአንዱ እንትን ለአንዱ እንትን ነው እንጂ እየጠጣ ሰው አያሽከርክር ነው አደለ ህጉ የሚለው እነዚህ ሰዎች እኮ ኦቨር ስለጠጡ ነው ወደ ድብድብ የወጡትኝ ኦቨር ባይጠጡ ኖሮ ወደ ድብድብ አይመጡም ነበረ ምክንያቱም አንደኛ የራሳቸው ስም አላቸው ዝና ያላቸው ሰዎች ናቸው መንገድ ላይ ሰው እንኳን ቢተናኮላቸው ማለፍ ይችሉ ነበረ ግን ኦቨር ስለጠጡ በቃ ራሳቸውን መቆጣጠር ስላልቻሉ ነው ከዛ በኋላስ መኪና እየነዱ ሄደው አደጋ ማድረስ አለማድረሳቸውን ምን ያህል እርግጠኛ ነን በርካታ ሰዎች መኪና እየገጫቸው ጥሏቸው ይሄዳል ተርጋውን ሳይታወቅ ምን ሳይል እና ያው ልጁም ግን እኔ አድናቂው ነኝ የምር ነው መላቹ ተደብዳቢው ተከከለኛ ጥያቄ ጠየቀው በቃ 40 ግራም ወርቅ ይገባዋል ከዛ በላይም ይገባዋል እንዴ ጭንቅላቱን ደብድበው ፈንክተው ቀዱ ጥገና እስኪያደርግ ድረስ እንደዚህ አይነት ነገሮች ያው አርቲስቶቻችን እባካችሁን ስጠጡም በልክ አድርጉት እንላለን እና ጋይ ይወላችሁ የነበረኝ መረጃ። ለእናንተ ያው ይሄን ይመስላል ማለት ነው ለቻናሌ አዲስ የሆናችሁ በአሁኑ ሰዓት እነዚህ ልጆች በነገራችን ላይ ከስር ተፈተዋል በአምስት በአምስት ሺህ ብር ዋስ በሽማግሌ ድርድር እያደረጉ ይገኛሉ እርቅና ድርድር ማለት ነው ግን ልጁ የስድስት ወር የህክምና እንዲከፍሉትና ያው ህክምናውን ከጨረሰ በኋላ እንዲሁም ደግሞ አርባ ግራም ወርቅ ጠፍቶኛል ይሄንን እንድታደርጉልኝ ይፈልጋለሁ ብሏል በዚህ አጋጣሚ ለቻናሌ አዲስ የሆናችሁን እዚ ጋር ይበቃችኋል ማለት ነው በሌላ ቪዲዮ እንግዲህ ያው አዳዲስ ነገሮች ሲኖር ወደ እናንተ አፕዴት የምናደረገ ይሆናል ማለት ነው እስከዛ ድረስ ግን ወደ ቻናሌ የመጣችሁ ለቻናሌ አዲስ የሆናችሁ ሰብስክራይብ የምትሏን ከነደውል ምልክቷ እንድትጫኗት እንዲሁም ደግሞ ሀሳብ አስተያየታችሁን ቤተሰቦችም አዲስ የመጣችሁም በኮመንት መስጫ ላይ እንድታስቀምጡልኝ ማለት ነው ለዛሬ ግን እኔ እዚህ ጋር ሰናበታችኋለሁ በሌላ ቪዲዮ እስክንገናኝ ባይ ባይ ማርሴል ቲዩብ ነኝ አመሰግናለሁ